بزاريو لتن قد يقابز للاتشو يتكبرو أتو يوهانس أبراه ببراسلز بأوروبا امباسي يميسرونا يسرى درشاتشون راساتش يميسوا وقواتشو عند تياك أقربن للاتشو نبر بتلي بسوشال ميديا لأينا بتلي أيو ميديا وشلاي قبجة بأوروبا بارلاما دكتور برهانو نقان دكتور مرارا ጉዲናን ለሌሊሳን እንዲሁም ደግሞ የቀድሞው ፕሬዝዳንት ወይም ደግሞ ዶክተር ነጋሶን የአውሮፓ ፓርላማ እንደጋበዘና ነገር ግን ከዶክተር ነጋሶ እንዳገኘነው የአውሮፓ ፓርላማ ሳይሆን የጋበዛቸው አና ጎመስ በግለሰብ ደረጃ ልጋበዝም ከዛም አልፎ ተርፎ ህገ መንግስትን አከብራለሁ ብሎ እንዳልመጡ ነው የሚወሳውና ለመሆኑ የአውሮፓ ፓርላማ ጋብዟቸዋል ወይ የሚለውን በትክክለኛ አይነት በትክክለኛ ኢንፎርሜሽን ዛሬ እንሰማለን ይሄንን በማየት የኢትዮጵያ መንግስት ጥያቄው መጠየቅ የአውሮፓ ፓርላማን ከአውሮፓ ፓርላማ ምን መልስ አግኝቷል ይሄን እንግዲህ በትክክለኛ እንድትከታተሉ ጋብዛለሁኝ የመጀመሪያው you know የመጀመሪያው ጥያቄ ምንድነው የመጀመሪያው ጥያቄ ምንድነው እስኪ አቶ ዮሐንስ አብርሃ ማን ናቸው ምንድነው የሚሰሩት የት ነው የሚለውን ነገር ከሳቸውና አብራራልና ከዛ በኋላ ወደ ጥያቄያችን እንሄዳለንና ማይኩን ያዘው አመሰግናለሁ ይቀጥሉ በጣም አመሰግናለሁ እስራኤል አሚርም እንደዚሁ ሚዲያው ቅድም እንዳልከው ትክክለኛው መረጃ ለአድማጮቹ በተለይ በውጭ ለሚኖሩ ኢትዮጵያውያንና ትውልድ ኢትዮጵያውያን ለማድረስ በየጊዜው የሚያደርገውን ጥረት እናደንቃለን እኔም ሁሌም ባልልም ጊዜ በፈቀደልኝ እከታተለዋለሁ ቪዲዮውና እውነቱን ለመፈለግ የምታደርጉት ጥረት በጣም የሚደነቅ ነው በዚሁ ቀጥሉበት ሰማለት ፈልጋለሁ ዮሐንስ አብርሃ ባላለሁ ቀድም ባስተዋወቀኝ ኢዛና በብራስልስ የኢትዮጵያ ኤምባሲ በማካሪ ደረጃ ካውንስለር ነኝ በተለይ በዚህ በባይላተራል እና መልቲላተራል ጉዳዮች ክፍል እሺ በጣም እጅግ ከልብ እናመሰግናለን ኢዛና ያዘመ እንግዲህ የመጀመሪያው ጥያቄ በመጀመሪያ ደረጃ ወደዚህ ወደ ኢትዮጵያን ዳያስፖራ ዲስከሽን በሰላም መጡ የመጀመሪያው ጥያቄያችን እንዴት ነው በተለይ ሰሞኑን በሀገራችን ላይ የደረሰው ነገር ብዙ ነገር አይተናል ያንን ጉዳይ ተከታትለን በተለያየ ጊዜ ለኢትዮጵያኖች ያለውን ሁኔታ እናሳውቃለን ዛሬ እርሶን የጠራንበት ዋናው ጉዳይ እርሶ እንግዲህ በኢትዮጵያ ኤምባሲ ብራስልስ ወይም ደግሞ የአውሮፓ መቀመጫ በሆነችው የኢትዮጵያን ኤምባሲ በመማከርና ሌሎችንም ስራዎች አብረው በመስራት የኢትዮጵያን ጉዳይ ይከታተላሉ የኔ ጥያቄ ምንድነው በተለይ በአውሮፓ ፓርላማ ካንዴም 3 ከ3 ማራት 5 ጊዜ ዶክተር ብርሃኑም ሆኑ ሌሎች የተቃዋሚ የፖለቲካ ፓርቲ ድርጅቶች በአውሮፓ ፓርላማ እንደሚጠሩ ይገለጻል። በርግጥ በተለይ አሁን ይሄ ችግር ከተፈጠረ በኋላ ስቴት ኦፍ ኢመርጀንሲን ከታወጀ በኋላ የአውሮፓ ፓርላማ በቅርቡ ሳምንት ባልሞላ ውስጥ 3 እንዲሁም 4 እንግዶችን ጋብዟል የሚባል በሶሻል ሚዲያና በተለያዩ ሚዲያዎች ላይ ተገልጿል። ይሄ ትክክለኛ ነው ወይ? የአውሮፓ ፓርላማ በርክተኝነት እነኝን እንግዶች ጋብዟቸዋል ወይ? ከጋበዛቸውስ ለምን ጋበዛቸው? ካልጋበዛቸውስ በተለይ ከጋበዛቸው የኢትዮጵያ መንግስት የጠየቀው ጥያቄ አለ ወይ? ጠይቆስ ያገኘው መልስ አለ ወይ? እና ይሄንን እስኪ ሰፋ አድርገው እንዲሄዱበት በዚህ አጋጣሚ ጋብዛለሁ አመሰግናለሁ ይቀጥሉ እኔም አመሰግናለሁ ታንክ ዩ እንዳልከው ትንሽ አይ ቲንክ ከመነሻው ወደ ውስጥ በጣም በዲቴል ባልገባም ትንሽ በኢትዮጵያና በአውሮፓ ህብረት መካከል ያለው ግንኙነት ነካነካ አድርገን አሁን ወዳልከኝ ጥያቄዎች ብንገባ የተሻለ ይሆናል ባክግራውንድ መያዝ እንችላለበት ሰው ኢንፋክት በተለያየ ጊዜ አምባሳደር ተሾመን ሌሎችም እንደዚሁ በአውሮፓ ህብረትና ኢትዮጵያ መካከል ያለውን ግንኙነት በተመለከተ ሀሳብ ማንሳታቸው ናቃለ ግን እንደዚሁ ለአድማጮቹ እንደ ባክግራውንድ እንዲሆናቸው ኢትዮጵያና አውሮፓ ህብረት በተለይ ጠንከር ያለ ግንኙነት ተጀምሮ 40 ዓመት በላይ ተቆጥሯል አሁን በዚህ 40 ዓመት ውስጥ በተለይ በምስራቅ አፍሪካ አካባቢ የምናደርገው ኢትዮጵያ የምታደርገው የሰላምና መረጋጋት ስራዎች
በልማት ትብብር እንደዚሁ እንደምታውቁት የአውሮፓ ህብረት የልማት ፋይናንስ አላቸው ኢዲኤስ የሚሉት ዩሮፒያን ዴቨሎፕመንት ፈንድ በ11ኛው ዙር ኢትዮጵያ ከሌሎች ሀገሮች በቁጥር ካየነው የተሻለው ወይም ደግሞ የበለጠ ተጠቃሚ ሀገር ነው። ይህንን እየተደረገ ያለው በትክክል አውሮፓ ህብረት ለኢትዮጵያ የሚሰጠውን ብር በተለይ ደሃ ተኮር በሆኑ ፕሮጀክቶች ላይ ስለሚሆን ድህነትን ለማቃለል በትክክል ያለማባከን ኢትዮጵያ መንግስት ስለሚጠቀምበት የሚሰጠውን ብር ወደ ኋላ ሳይሉ ይሰጣሉና በልማት ትብብር እንደዚሁ ጥሩ የሆነ ግንኙነት አለን። በስደተኞች ጉዳይ በተመሳሳይ በተለይ ከአንድ ለሶስት ዓመት ወዲህ የአውሮፓን ራስ ምታት እየሆነ ያለው ስደተኞች እኛ እንኳን እንዲህ ቆየት ብለዋል። ከኤርትራም ከጎረቤት ሀገሮችም የተለያዩ ስደተኞች ይመጣሉና በዚህ ጉዳይ ጠንከር ያለ ግንኙነት አለን፣ ትብብር አለን ከአውሮፓ ህብረት ጋር። በአየር ለውጥ እንደዚሁ ጠንካራ የሚባል ግንኙነት አለን በሌሎችም ዓለም አቀፍ መድረኮችን በተመለከተ ማለት ነው። ባለፈው ዓመት ብቻ አንደኛ የዚህ የስትራቴጂክ ኢንጌጅመንት የሚባል ሰነድ ፈርመናል ከአውሮፓ ህብረት ጋር ጠቅላይ ሚኒስትር ኃይለማርያም እና የአውሮፓ ህብረት ፕሬዚዳንት ዩንከር ጋር የተፈራረመው ማለት ነው። ይሄ ግንኙነትን የኢትዮጵያና የአውሮፓ ህብረት ግንኙነት ወደ ላቀ ደረጃ የሚያደርስ ተብሎ ከተወሰኑ ሀገሮች ብቻ ያለ ግንኙነት ነው። ይህም ደቡብ አፍሪካ አላቸው፣ ናይጄሪያ አለ፣ የእኛ ደግሞ እንደዚሁ በሶስተኛ ደረጃ ሊታይ ይችላል። ይህንን ግንኙነት ማለት ነው እና እንዲሁ ኮመን አጀንዳውን ሞቢሊቲ ኤንድ ማይግሬሽን ስምምነት ተፈራርመናል ባለፈው። በተለይ እንዴት አድርገን ነው የዚህ የስደተኞቹን ጉዳይ ማኔጅ ማድረግ የምንችለው፣ በጋራ ኮኦፕሬት አድርገን መስራት የምንችለው የሚለው ነው። እንደምታውቁት በዲፕሎማሲ የከፍተኛ ኃላፊዎች ጉብኝት ማለት ትልቅ ቦታ የሚሰጠው ነገር ነው። በአውሮፓ ህብረትና በኢትዮጵያ መካከል ባለፈው ዓመት ተከታታይ የሆኑ የኃላፊዎች ጉብኝቶች ተደርገዋል። ጠቅላይ ሚኒስትር ኃይለማርያም ዶክተር ቴዎድሮስ ወደ ብራስልስ መጥተው ከከፍተኛ የህብረቱ ኃላፊዎች ጋር ተገናኝተዋል። እንደዚሁም የህብረቱ ኃላፊዎች በተለይ የውጭ ግንኙነት ኃላፊዋ ፌዴሪካ ሞገሪኒ አዲስ አበባ ከአንዴም ሁለቴ ሄደው ግንኙነቱን የሚያጠናክር ስራ ተሰርተዋል እና ይሄ ግንኙነታችን ምን ደረጃ ላይ እንዳለ የሚያሳየን ነው። በፓርላማ ደረጃም ካየ ነው ባለፈው ዓመት የወዳጅነት ቡድን አቋቁመናል የአውሮፓ ፓርላማ። ይህን ጥቂት ሀገር ነው በተለይ ወደ አፍሪካ ስንመጣ በጣም የተወሰኑ ሀገሮች ናቸው ወዳጅነት ቡድን የሚባል ያላቸው እና ይህንን እንደ ባክግራውንድ እንውሰድ። ከዚህ በኋላ ምናልባት የህብረቱ አካላት ማወቅም ግንኙነቱ ምን ይመስላል፣ አሁንስ ያለን ክፍተት ምኑ ጋር ነው፣ ያለን ችግር የት ጋር ነው የሚለውን ለማስረዳት ስለሚያስችል እሱንም ማየት ጥሩ ነው። በጣም የተለያየ አካል አለው የአውሮፓ ህብረት። በተለይ ግን ኮሚሽኑ፣ ካውንስል፣ ፓርላማውና የውጭ ግንኙነት አገልግሎት የሚባሉት በዋናነት የሚጠቀሱ ናቸው። ሌሎች ህግ፣ ፋይናንስ የተመለከተ ስራዎች የሚጨሩም አሏቸው። ከእነዚህ መካከል በተለይ ከሶስቱ ኮሚሽኑ፣ ካውንስሉ እና የውጭ ግንኙነት ጋር በጣም ጥብቅና ጠንካራ የሚባል ግንኙነት አለን። እነዚህ አካላት የኢትዮጵያና አውሮፓ ህብረት ግንኙነት ወደ ላይ ለማድረስ እንዳይሻክር ሁሌም ጥንቃቄ የሚያደርጉ ሁሌም ደግሞ ለዚህ የሚታገሉ አካላት ናቸው። አይታችሁት ከሆነ በቅርቡ በሀገራችን በተከሰተው አለመረጋጋት ያወጡትን ፕሬስ ሪሊዝ አይታችሁታል። ምክር ነበረ፣ ምክር ነው ያወጡት እንጂ ብዙ ጊዜ እንደሚደረገው ወይ መንግስትን የሚያወግዝ ወይም ደግሞ ሴኪሪቲ ኃይሎችን የሚያወግዝ አይነት ነገር አይደለም። ምክንያቱ አንዱም መንግስት እያደረገ ያለው ነገር ያው ካለ ሁኔታውን ለማረጋጋት፣ በሌላ በኩል ደግሞ ግን ኢትዮጵያ ለአውሮፓ ህብረት ቁልፍ ተባባሪ ሀገር በመሆኗ ያለውን ግንኙነት መሻከርም ስለማይፈልጉ ነው እና ይህንን በአንድ በኩል እናየዋለን። በሌላ በኩል ደግሞ ግን በተደጋጋሚ ቅድምም እንደተነሳው የአውሮፓ ፓርላማ የሚባል ነገር አለ። አይ ቲንክ ፓርላማውን በተመለከተ አንዳንድ ነጥቦች ማንሳቱ ጥሩ ነገር ይሆናል። ባክግራውንድ እንደሚታወቀው ፓርላማ የፖለቲከኞች መሰባሰቢያ ነው። በፖለቲካ ፓርቲ ውስጥ ተወዳድረው ይህንን እናስፈጽማለን ብለው የመጡ ሰዎች ስብስብ ነው በዋናነት ፓርላማ እንደምናውቀው። በዚህኛው ፓርላማ ውስጥ ያሉ ሰዎች መካከልም የተለያየ ኢንትረስት ያላቸው ሰዎች አሉ። የራሳቸው የሆነ ኢንትረስት ድጋፍ የሚያደርጉላቸው ድርጅቶች፣ እነሱን ለማራመድ የሚፈልጉትን ጥቅማቸውን የተመለከተ የሚያራምዱ የተለያዩ ሰዎች ያሉበት ነው።
ታውቁት ይሆናል አውሮፓ ህብረት ውስጥ በአንድ በኩል አውሮፓ ህብረት መስፋት አለበት መጠናከር አለበት የሚሉ አባላት አሉበት ፓርላማ ውስጥ በሌላ በኩል ደግሞ ግን አውሮፓ ህብረት ቢሆን ይፈርስ ካልፈረሰ ደግሞ ግን ከአባል ሀገራት አቅም በላይ እንዳይሆን ተጽዕኖ ማለት ነው ተጽዕኖ ከሜምበር ስቴትስ በታች እንዲሆን እንጂ ከነሱ በላይ እንዳይሆን የሚታገሉ አባላት አሉበት ምን አውሮፓ ፓርላማ ለምሳሌ የእንግሊዙ ፓርቲ ዩኬአይፒ ዩኬ ኢንዲፔንደንት ፓርቲ የሚባለው በማሪን ለፔን የሚመራው የፈረንሳይ ፎን ናሽናል እነዚህ መጥቀስ ይቻላል እነዚህ አካላት የያዘ ነው ዳይቨርሲቲውም ማሳያችሁ ይሄ ነው አውሮፓ ፓርላማ ውስጥ ያለው አባል በሌላ በኩል ራሱን የቻለ በጣም ትልቅ የሆነ የሎቢ ቡድንም አለ ከነዚህ ጋር ተባብሮ የሚሰራ የራሳቸውን ኢንትረስት ለማራመድ ሎቢ የሚያደርጉ በርካታ የሆኑ ሰዎች ያሉበትም አካል ነው። ፓርላማ ውስጥ ምናልባት አጋጥሟችሁ ይሆናል አንዳንዱ የቴሌኮሙኒኬሽን ድርጅት ደጋፊ ይሆንና ለምሳሌ ኢትዮጵያ ቴሌኮሙኒኬሽን በመንግስት እጅ ስለሆነ ብቻ የኢትዮጵያ መንግስት የሚያወሩ አባል አለ እዛ ፓርላማ ውስጥ ይሄኔ ኢትዮጵያ ቴሌኮሙኒኬሽን ለግል አድርጌዋለሁ ብላ ይሄ ሰው የሚደግፈው የቴሌ ካምፓኒ ኢትዮጵያ ውስጥ ገብቶ ትንሽ ተሰራ በእንደኛ ኢትዮጵያ ወደ የኢትዮጵያ መንግስት አድናቂ ይሆናል ማለት ነው። ፋይናንስ አካባቢ እንደዚሁ ፋይናንስ ለውጭ ሀገር ዜጎች እንደማይፈቀድ እናውቃለን። ይህንም በማድረጋችን ብቻ በአይነ ቁራኛ የሚመለከትን የፓርላማ አባል ይኖራል እንጂ ኢነርጂ ዘርፉ እንደዚህ ነው። በሌላም አይዲዮሎጂ አጠቃላይ የሆነ አይዲዮሎጂ ዲፍረንስ ያላቸው ሰዎችም ይኖራሉ። እኛ እንደምታውቁት ልማታዊ ዴሞክራሲያዊ መንግስት የሚል የልማታዊ ኢኮኖሚ አይዲዮሎጂ ዘና የምንጓዘው እዚህ ደግሞ የተለያየ ከሶሻል ዲሞክራሲ ጀምሮ ሊበራል የሆነ አስተሳሰብ ያለው ሰው አለና ይህንን ሁሉ አጣምሮ የያዘ 751 አባል ያለው ፓርላማ ነው። ይህንን ፓርላማ ዳይቨርሲቲውን ለማየት ለን አንዳንዱ ደግሞ አናጎሚዝም የመሳሰሉ ሰዎች ከግል ችግር ተነስተው ከዚላችሁ እንደሆነ በ97 ዓመተ ምህረት ምርጫ ባደረጉት ያልተገባ እንቅስቃሴ ያኔ የነበራችሁ ታስታውሳላችሁ ተቃዋሚዎቹ ወደ 173 የሚሆን የፓርላማ መቀመጫ አግኝተው ነበር። ግን ያው አገሩን በሙሉ ያንን አሸነፍ ነው ብለው ግርግር ተነስተው ስለነበረ ይህንን ግርግር ለማስወገድ የኮአሊሽን ፓርቲ ወይም ደግሞ የጥምር መንግስት ሲቋቋም እስከ ማለት ሄደው ነበረ። ዩዥዋሊ አንድ ምርጫን ለመታዘብ ይሄዳ አካል እንደዚህ አይነት ፕሮፖዛል የማቅረብ ማንዴት የለውም። በዛን ጊዜ ያው መንግስት ያቀረበውን ነገር ታውቃላችሁ። ፕራይም ሚኒስተር መለስም ባልተለመደ ሁኔታ አርቲክል ጽፈው ያልተገባ ባህሪያቸውን አጋልጠዋል እና በዚህ የተነሳ ቋጥረው እስከ መጨረሻው ኢትዮጵያን ሳይሆን የሚኖሩ ሰዎችም አሉ። ሰዎች ሌሎችም እንደዚሁ ጁሊ ዋርድ የምትባልም አለች ከእንግሊዝ የመጡ እንደዚሁ የፓርላማ አባል ሂውማን ራይት አካባቢ ነው የሚሰሩት። ስለዚህ ህዳሴ ግድብ የተወሰኑ ሰዎችን ስለሚያፈናቅል የህዳሴ ግድብ የሚያፈናቅላቸው ሰዎች ችግር ካልተወገደ ኢትዮጵያን አወግዛለሁ ብለው የሚንቀሳቀሱ አሉ። ሀመር አካባቢ ራቁታቸው የሚኖሩ ሰዎች አሉ። እነዚህ ሰዎች ልብስ ማስተማር ልብስ መልበስ ካስተማራቸው የሰብአዊ መብት ረገጣ ስለሆኑ ኢትዮጵያን እንቃወማለን ብለው የሚነሱ ሰዎች አሉበት ይህንን ፓርላማና እንደዚህ አይነት ዳይቨርሲፋይድ የሆነ ኢንትረስት ዳይቨርሲፋይድ የሆነ አላማ ያላቸው ሰዎች የተሰበሰቡበት ፓርላማ ነው ይህንን ፓርላማ። በአንጻሩ ደግሞ ግን እንደነ ሉዊ ሚሼል የመሳሰሉ ሰዎች ደግሞ አሉ። የአፍሪካን ሁኔታ በደንብ የሚረዱ አፍሪካን ለማሳደግ የአፍሪካን ችግር ለማቃለል ምን መደረግ እንዳለበት አውሮፓ በዚህ መልኩ ኢንተርቪው ቢያደርግ የተሻለ ስራ ሊሰራ እንደሚችል የሚረዱ ደግሞ ሰዎች አሉ። ስለዚህ ፓርላማው እንደዚህ ያለ ዝንጉርጉር የሆነ ሰዎች የተሰባሰቡበት መሆኑን እንድታውቁት ነው ይህንን ለባክግራውንድ ያስቀመጥኩላችሁ። ከዛ በኋላ ፕሮሲጀር አለው ፓርላማው። ፓርላማው በተለይ አባላቱ አንድም ሰው ማንኛውም ሰው ወይ በዓለም አቀፍ ፍርድ ቤት ተፈርዶበት ተፈላጊ ካልሆነ ወይ ኢንተርፖል የሚፈልገው ሰው ካልሆነ በስተቀር ማንኛውም ሰው ወደ ፓርላማ ጠርተው ፓርላማው ውስጥ ሂሪንግ ሊያዘጋጁለት ይችላል።
አለው እየተሰማው ነው ያለን ትሰማኛል? እቀጥላው ይሰማል ይሰማል። ኦልራይት ይሄንን አይነት መብት አላችሁ የሚከለከሉት አንድ ነገር ምንድነው? ባለም አቀፍ ደረጃ ተፈላጊ የሆነ ሰው ብቻ ወደ ፓርላማው እንዳያስገቡ ብቻ ነው የሚከለከሉት እንጂ ከዚህ ለመለስ ማንኛውም ሰው ጠርቶ ማነጋገር ይችላል። ይሄንን መብት ተጠቅመው ነው ወይዘሮ አና በተለያየ ደረጃ ቅድምም እስራኤል እንዳነሳው ዶክተር ብርሃኑም ሌሎችም ያካባቢን ያሉ እነ ገረሱ እነ ዶክተር ነገደ ገበዘ እነ አሁን ደግሞ ከአዲስ አበባ ዶክተር መራራ ወዲና እየጠሩ በጣም በርካታ የሆነ እንትን ያደርጋሉ። ይህንን ለማድረግ መብት አላቸው። የሚገርማችሁ እንኳን የኢትዮጵያ ተቃዋሚ ያው ከአውሮፓ ህብረት ውጭ ያለ ሀገር የአውሮፓ ህብረት አባል የሆነ ሀገር የሚቃወም አካልም እንኳን ወደዛን ቁጥር ያነጋግራሉ። እንደ አንድ ምሳሌ መውሰድ የምንችለው ስፔንን በተመለከተ ነው። ስፔን ሂስቶሪካሊ ገነጠላለሁ እያለ የሚንቀሳቀስ ቡድን አንድ ባስክ የሚባለው ባርሴሎና አካባቢ አለ። ያንን ቡድን ሰዎች እንኳን ወደ ፓርላማ አንስተው የሚያነጋግሩ ሰዎች አሉ። ስፔን እንግዲህ አንዷ ጠንካራ የአውሮፓ ህብረት አባል ሀገር ነች። ግን የስፔንን መንግስት የሚቃወም አንዳንድ ጊዜ መሳሪያ አንስቶ የሚፋለም ቡድን ወደ ፓርላማ አምጥተው ያናግራሉ። እና እነዚህ ሰዎች ያው መብት የሰጣቸው ነው እየተጠቀሙ ያሉት። እናና ግን አንዳንዴ አቢዩዝ ያደርጉታል። ምክንያቱ ግንቦት ሰባትም ሆነ አርበኞችም ሆነ ኦኤልኤፍም ሆነ ኢትዮጵያ ውስጥ ምን እንደሚያደርግ ሁላችንም የምናውቀው ነገር ነው። ሰላማዊ ተቃውሞ አይደለም የሚቃወመው፣ መሳሪያ ቅንቶ እየተንቀሳቀሰ ያለ ነው። ባለፈው ደግሞ እንደሰማ ነው በሚዲያ ወጥተው የልማት የተገኙትን ነገሮች በሙሉ አውድሙ፣ አቃጥሉ፣ ስበሩ ብሎ ፕሪች የሚያደርጉ ሰዎች ወደዛም ትቶ እንዲሰበሰቡ መፍቀድ አቢዩዝ መደረግ ነው ብለን ነው የምናስበው እኛ። ያም ሆነ ግን ይህንም እየተደረገ ያለው ቅድም እንዳነሳው እስራኤል አውሮፓ ህብረት ወይም ደግሞ አውሮፓ ፓርላማ ይህንም እንዳላደረገ በተደጋጋሚ ገልጾልናለኛ። ያው ፕሬስሊዝም አውጥቷል። ግለሰቦችም ኢትዮጵያን ሁኔታ በተመለከተ ግለሰቦቹን ቀርተው እያነጋገሩ እንዳልሆነ እንዳልጠራም ፓርላማውን ህብረቱን በተደጋጋሚ ገልጸውልናል። እየተጋበዙ ያሉት በወይዘሮ አና ጎሜዝ ነው እየተጋበዙ ያሉት። እሳቸው በኢንዲቪጁዋል ካፓሲቲ ይጋብዟቸዋል። አሁን የመጨረሻው አሁን በ9 ኖቨምበር ተደርጎ የነበረው ስብሰባ እንደዚሁ ሆስትድ ባይ አና ጎሜዝ ብለው ነው እንትኑ የበተኑት ፓምፍሌቱ። ስለዚህ ህብረቱን በህብረት እነዚህ ሰዎቹን አልጋበዘም፣ ጋብዞም አያውቅም። ፎርዛት ነገር ከመጀመሪያውም ጀምሮ ግን ግለሰብ አና ጎሜዝ ሲጠሩ አውሮፓ ህብረት እየተባለ ይነገራል። ይሄ ደግሞ የሚደረገው ለምንድን ነው? ሁላችንም እንደምናውቀው የፐብሊክ ሪሌሽን ኤክሰርሳይዝ ነው። አሁን ያለውን እንቅስቃሴ ሞመንተሙን ጠብቆ እንዲሄድ ይፈልጋሉ። ውጭ ያሉትን በተለይ ያለውን ግርግር እንዳይረጋጋ፣ ሀገራችን ሰላምና መረጋጋት እንዳታገኝ ፍላጎት አለ። ይሄ ደግሞ አለን ማስባል የግድ ይጠይቃል። አለን ለማስባል ደግሞ አውሮፓ ፓርላማን የመሰለ ትልቅ ኢንስቲትዩሽን ስም መጥራትም ያስፈልጋል። ያው በትክክል በህይወት አለ፣ በጥንካሬ አለ ተብሎ እንዲነገርለት ይህንን እንቅስቃሴና በዚህኛው ፋሽን ነው እየተንቀሳቀሱ ያሉት። ግለሰብ የጠሩት እንጂ በአውሮፓ ህብረት ደረጃ የተጠራ ነገር አይደለም። ይህንን ደግሞ እያደረጉ ያሉት እዛ ላይ ያለውን ፕሮሲጀር መሰረት አድርገው ነው። የአሁኑን ታየ ነው ስፔሲፊካሊ ሶስቱ እንግዶች ቅድም የተጠቀሱት መጥተው ነበረ፣ ዶክተር ብርሃኑ እና ዶክተር መረራ እንደዚሁም አትሌት ፈይሳ መጥተው ነበር። እውነቱን ለመናገር ወይዘሮ አና ጎሜዝ ኢንቴንሽኑን ኤክስተንድ ያደረጉት ለሁሉም 751 የፓርላማ አባላት ነበረ። ይሄ የምነግራችሁ የሆነውን ነገር ነው፣ ትክክለኛው ነገር ነው የምነግራችሁ። ከእሳቸው ውጪ አንድም የፓርላማ አባል አልተገኘም በስብሰባው። አንድም አስረግጬ ነው የምናገረው ይህንን፣ አንድም የፓርላማ አባል አልተገኘም። 16-17 የሚሆኑ ኢትዮጵያውያን ነበሩ። ከእንግዶቹ በተጨማሪ አና ጎሜዝ ነበሩ ኦንሊ ሜምበር ኦፍ ፓርላመንት።
ሲደመር 3 ነጥብ ነበር 72 ምናልባት እግረ መንገዳቸው ይገቡ ሊሆን ይችላል ምክንያቱም ልክ እንደተጀመረ ብዙ ሳይቆይ ወጥተው ሄዱ 3 ነጥቦች ከስብሰባው ማለት ነው ስለዚህ ይሄ ስብሰባ የተደረገው 3 እንግዶች ሲደመር 16 ወይ 17 የሚሆኑ በእንጀምና አካባቢ የሚኖሩ የነሱ ደጋፊዎች ፊት ብቻ ነው የተደረገው ይህቱም ምናልባት ታይታችሁት ከሆነ ከታትላችሁት ከሆነ በዋናነት እንደ ማንቀሳቀሻ ፈይሳን ተጠቀሙ እሱ ይመጣ ተብሎ ማስታወቂያ ተሰራበት እንጂ እሱ ከአራት አምስት ደቂቃ የዘለለ ንግግር አላደረገም በፊትሰባው ያው እንደተለመደው መድረኩ ዶክተሮች ሁለቱም የያዙት ነበረ የተያዘው መድረክ ከዚህ በፊት የተለየ ነገር አይሰማንበት አይደለም ሁሌም ያው መንግስት የሚያወሉ አገር ቤት ያለውን ስራ የሚያንኳስ ከዛ በኋላ ደግሞ ኦፍ ኮርስ በመካከላቸው አለመግባባት ስላለ እና ለመግባባት ማስወገድ አለብን የሚል ነገርም ያጠቃን በነገር ነበርና አጠቃላይ የቲአር ስራ የተሰራበት ግን ደግሞ ግብዣው እንዲሁ ለሚዲያ ተብሎ ነው እንጂ ህብረቱ እጅ የሌለበት በግለሰብ የተደረገ ነገር ነው ለማለት ፈልጌ ነው ምናልባት ይህንን እንደ መነሻ ካነሳው በጥያቄ የሚነሱ ነገሮች ካሉ እናያለን። ታንክ ዩ በጣም ከልብ እናመሰግናለን ትዮንስ። እሺ በጣም እናመሰግናለን። አሁን እየተከታተልን ያለነው የተከበሩ አቶ ዮሐንስ አብርሃ ናቸው ከቤልጅየም ወይም ደግሞ የአውሮፓ ህብረት ከሚኖርበት ከተማ የኢትዮጵያን ኤምባሲ አማካሪ። አሁን ግልጽ የሆነ ነገር አስቀምጠውናል። አንድ ቅድም ካስቀመጡት ውስጥ ሎቢስቶች አሉ። በአውሮፓ ፓርላማ ውስጥ ሎቢስቶች እንደገዙና ብዙ ጊዜ በእንዲህ አይነት እንቅስቃሴ እንደሚሄዱ ይታወቃልና የኢትዮጵያ መንግስት ወይም ደግሞ ኢትዮጵያ ኤምባሲ በዛ አካባቢ በተለይ እንዲህ በተደጋጋሚ የሚደረገው ነገርና ሎቢስት የሚደረገውን ነገር በርሶ አመለካከት በፋይናንሻልም ሆነ እንግዲህ ሎቢስት ሲገዛ ብዙ ፋይናንሻል የሚያስፈልግ ነገር አለ። ይሄ ከምን የመነጨ ነው? ምክንያቱም ይሄ በቀላል ነገር የሚታይ ነገር አይደለም። እንግዲህ የአውሮፓ ፓርላማ ጋበዘ አውሮፓን እንትኖች ይሄን አደረጉ ተብሎ የሚነሳው ፕሮፓጋንዳ በህብረተሰቡ ላይ ወይም ደግሞ በውጭ የሚኖረው ህብረተሰብ ላይ የሚያሳድረው ተጽዕኖ ቀላል አይደለም። ይሄን የኢትዮጵያ ኤምባሲ ወይም ደግሞ የኢትዮጵያ መንግስት ይሄን ጉዳይ እንዴት ነው የሚያየው? ምክንያቱም በተለይ በሰለጠነው ህብረተሰብ ይሄ ያለ ነው፣ በገንዘብ በምን የመግዛት የማበረታታት ያለ ነው። ይሄን ነገር ግን እናንተ ከሎቢስት አኳያ ስታዩት እንዴት ነው የምትገልጹት? ለወደፊቱስ ምን አይነት ዝግጅት መደረግ አለበት? እንዲህ አይነት ሁኔታዎች በውጭ ያለው ኢትዮጵያዊ በምን አይነት መንገድ ሊያዩ ወይም ደግሞ ሊያዳምጡ ይገባል ብለው ያስባሉ? አመሰግናለሁ። በጣም ጥሩ ጥሩ ነጥብ አስተዋል እስራኤል። እንግዲህ የሎቢ ነገር በተለይ ውጭ ያላችሁ ታውቃላችሁ፣ ሎቢ ቢዝነስ ነው። ቢዝነስ ደግሞ ያው ትርፍ ወደምታገኝበት ትሄዳለህ ማለት ነው። ሌላውን ነገር ትተን እዛ ፓርላማ አካባቢ እንደነገርኳችሁ ለሎቢ ተብሎ የሚመደበውን በጣም ትልቅ ብር አለ። ሎቢ ለመስራት የሚመደቡትም ከያገሩ ያው ለያገራቸው ኢንትረስት ነው ሎቢ የሚያደርጉት። ኢንፋክት ግን አልፎ አልፎ ደግሞ እንደዚህ አይነት ነገር ሲገኝ ያው ወደ ሌላውም እጃቸውን ያስገባሉ ማለት ነው። እና በርከት ያሉ ሰዎች በሎቢ የሚሰሩ አሉ። እንግዲህ በሎቢ መስራት የራሱ የሆነ ጥቅምም ጉዳትም ሊኖረው ይችል ይሆናል። እንዳልነው ለተወሰነ አላማ ለማሳካት ለጊዜው ይጠቅም ይሆናል። ግን ቢዝነስ ነው ካልን ሎቢ ያው የተሻለ ትርፍ ወደሚያገኝበት ይሄዳል ማለት ነው። ዛሬ የተወሰነ ገንዘብ የሰጠው ሰው ይሰራና ከዛ የበለጠ ሌላ ሰጥቶ ለዛኛው እንዲያጠቃለት ከጠየቀው ተመልሶ መጀመሪያ ለሰራለት ሰው አጥቂ ሆኖ ሊገባ ይችላልና የራሱ የሆነ ዲስአድቫንቴጅም አለው። ወደኛው ስንመጣ ግን እውነቱን ለመናገር የተቃዋሚዎቹ እንደው ሚዲያውም ፒአሩም በደንብ አድርገው ስለሚያርገበግቡት ነው እንጂ እውነቱን ለመናገር ከወይዘሮ አና ጎሜዝ እና በጣም ውስን የሆኑ እሳቸውን ኢንፍሉዌንስ የሚያደርጓቸው ሰዎች ውጪ እንደ ትልቅ ነገር እንደ ትልቁ ነገር አይታይም ይህንን ነገር እዛ ፓርላማው ጋር።
በተለያየ ጊዜ ትላልቅ የሚባሉ የፖለቲካ ኮሚቴ ኃላፊዎች የተለያዩ ኮሚቴዎች አመራሮች እናዛ የሚሰሩ ሰዎችን እናገኛቸዋለን። ኮንቲኒስ በሆነ መንገድ ስናገኛቸው እንደምላችሁ ነው እንደ ትልቁ ነገር ተቆጥሮ እነሱም የሚያስቡበት ይህንን እንደ ትልቅ ስራ አይተው የሚጨነቁበት አይነት ነገር አይደለም። ብዙ ስራ አላቸው። ስለዚህ በቃ ወይዘሮ አና የሚያደርጉት ነገር ነው ይህንን ብዙም ትኩረት አትስጡት አይነት ነገር ነው የሚሉት እነሱና በነ ተቃዋሚዎች በኩል የሚደረገው ለምን እንደሆነ ቀደም ለመጥቀስ ሞክሬያለሁ። ለፒአር ኤክሰርሳይስ ነው እንደዚህ አድርገናል እየተደገፍን ነው እንዲህ እየተደረገልን ነው ማለት እውነቱን ለመናገር እዛ ውስጥ ገብታችሁ ስታዩት ግን ይሄ ነው የሚባል ትኩረት የሚሰጠው ነገርም አይደለም። እሱ ውጭ ያለው ሰው ማየት ያለበት ከዚህ አንጻር ነው እያስባለሁ እኔ። ሚዲያ ላይ የሚነገረው ነገር ሁሉም ትክክል አይደለም። ማጣራት ማረጋገጥ ተገቢ ነው። ምን አንድ ሰው ሰውም የሚባለው በቀኝ የተነገረው በግራ የተነገረው አብላልቱ የራሱ የሆነ አንድ ነገር ሲይዝ ነው እንጂ የተነገረውን ነገር ሁሉ እየጠጣን ቤት ከሆነ ሰው ለማለትም ትንሽ ያስቸግራል። ያው ሰው የሚያስብለን ስለምናስብ ስለምናነጋገር ነውና ማነጋገር መቻል አለበት። በተረፈ ከአውሮፓ ህብረት ጋር ያለው ግንኙነት መመዘን ያለብን ቅድም እንዳልነው በግለሰቦች ዙሪያ የሚደረገው ፓርላማው ላይ ያለው እንቅስቃሴ ሳይሆን በትልቁ ህብረቱ አካባቢ ያለው ዋና ስራ የሚሰሩት በተለይ ኮሚሽኑ ካውንስሉና የውጭ ግንኙነቱ አካባቢ ያሉት የልማት ድጋፍም የሚያደርጉልን በፖለቲካው መስክም አብረውን የሚሰሩ በተለያዩ የዓለም አቀፍ ግንኙነቶች አብረውን የሚሰሩት አካላት እና አጠቃላይ ደግሞ ሜምበር ስቴቶች የአውሮፓ ህብረት አባል ሀገራት የሚባሉት ባይላተራል የምናደርገውን ኢንጌጅመንት የሚያደርጉልን ድጋፍ ይህንን ግምት ውስጥ ያስገባ ነው መሆን ያለበት። አውሮፓ ህብረት በምናይበት ጊዜ አና ጎሜዝ የሚያደርጉትን ነገር ብቻ ነጥለን ከወሰድን በኢትዮጵያና በአውሮፓ ህብረት መካከል ያለው ግንኙነት ትንሽ የተሸዋረረ ሊሆን ይችላል እና ሰፋ አድርገን ማየት መቻል አለብን ነው እና የሚነገራችሁን ሁሉ ትክክል ነው ብላችሁ ደግሞ አለመውሰድ ማመዛዘን የሰው ልጅ ባህሪያዊ በተፈጥሮ የተሰጠው ነገር ነው ላለው ታንኪዩ።